እንዴት ናችሁ? ሁሉ ሰላም። እኔ ገለታ አባተ እባላለሁ። የኬሚስትሪ መምህር ነኝ። በዛሬው የኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለማንኛውም ኬሚስትሪ ለርነር ለሆናችሁ ወይም ኬሚስትሪ ለምትማሩ ተማሪዎች ፍሮም ግሬድ 7 8 9 10 11 12 እንዲሁም ዩኒቨርሲቲ ለምትማሩ ተማሪዎች ኬሚስትሪን ዲፊካልት ከሚያደርገው ነገር መካከል አንደኛው ላንጉጅ ኦፍ ኬሚስትሪን አለማወቅ ነው ማለት ነው። ስለዚህ ዛሬ የምንማረው ስለ ላንጉጅ ኦፍ ኬሚስትሪ ነው። ማንኛውም ተማሪ ከዜሮ ጀምሮ አንድ ኮምፓውንድ እንዴት አድርጎ ስም መስጠት የሚችለው የሚሆን ነገር በቀላሉ ማየት ትችላላችሁ ማለት ነው። ስለዚህ የመጀመሪያው ኔሚንግ ኦፍ አዮኒክ ኮምፓውንድ ነው። እንግዲህ ኬሚካል ሪአክሽን ኦከር የሚሆነው when a chemical reaction occur when atom gain lose or share electron አተም ኤሌክትሮን ጌን ወይም ሉዝ ሲያደርግ ነው አንድ ኬሚካል ቦንድ የሚፈጠረው ማለት ነው። ስለዚህ ወይም ኬሚካል ሪአክሽን carried out መሆን የሚችለው during an atom sharing lose or gain of electron ነው። አንድ አተም ኤሌክትሮን ሼር ጌን አለም ደግሞ ሉዝ ሲያደርግ ነው ማለት ነው። ስለዚህ ኬሚካል ሪአክሽን occur when atom gain lose or share electron አንድ አተም ኤሌክትሮን ጌን ወይም ሉዝ አለም ደግሞ ሼር ማድረግ የሚችለው በመጀመሪያ ኤሌመንትን ፔሪዮዲክ ቴብል ላይ ክላሲፋይ ማድረግ ይጠበቅብናል ማለት ነው። which one metal and which one non metal and what kind of chemical bond will be formed by sharing or losing እንዲሁም ደግሞ gain of electron ነው ወይም ብለን መለየት አለብን ማለት ነው። ስለዚህ first we have to classify element into metal and non metal እንግዲህ ኤሌመንትን ክላሲፋይ ስናደርግ ሜታል ኤንድ ነን ሜታል ብለን ክላሲፋይ ስናደርግ እነዚህኞቹ የምታያቸው በርከት ያሉት ከፔሪዮዲክ ቴብል ካሉት ቶታሊ ኤሌመንት መካከል ትልቁን ፐርሰንቴጅ ከ86% አካባቢ ላይ ከቨር የሚያደርጉት ሜታሎች ናቸው ማለት ነው። ስለዚህ ሜታልስ ሃቭ ኤ ቴንደንሲ ቱ ሉዝ ዜር ኤሌክትሮን ኤሌክትሮናቸውን ሉዝ የማድረግ ፍላጎት አላቸው ኤንድ ፎርም ኤ ካታዮን ካታዮን የሚባለው ነገር ፎርም ያደርጋሉ ማለት ነው። ሌላው ነን ሜታል ናቸው። ነን ሜታል በቁጥራቸው በጣም አነስተኛ ናቸው። እንደነዚህ እንደምታያችሁ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን፣ ሲሊከን፣ ፎስፈረስ፣ ሰልፈር፣ ክሎሪን እያልን የምንጠራቸው እነዚህ በቁጥራቸው አነስተኛ የሆኑት ኤሌመንቶች ምን ተብሎ ይጠራሉ ማለት ነው? ነን ሜታል አለ ማለት ነው። ስለዚህ አንድ አዮኒክ ኮምፓውንድ ፎርም ለማድረግ ግዴታ አዮኒክ ኮምፓውንድ ስንል የኮምፓውንድ ዛት ፎርምድ ባይ ሜታል ኤንድ ነን ሜታል በሜታል እና በነን ሜታል ምክንያት የተፈጠረ ቦንድ ነው ወይም ኮምፓውንድ ነው አዮኒክ ኮምፓውንድ ብለን የምንጠራው። ስለዚህ ነን ሜታል ጌን ኤሌክትሮን ኦር አክሴፕት ኤሌክትሮን ነው የሚያደርጉት። ነን ሜታል ኤሌክትሮን ጌን አሊያም ደግሞ አክሴፕት ነው የሚያደርጉት ማለት ነው። ምን ፎርም ያደርጋሉ? ኔጌቲቭ ቻርጅ ኦር አናዮን ፎርም ማድረግ ይችላሉ ማለት ነው። ሌላው ኔጌቲቭ አዮን ኮልድ አናዮን ተብሎ ይጠራል። ኔጌቲቭ አዮንን ምን ብለን እንጠራዋለን ማለት ነው? አናዮን ብለን እንጠራዋለን ማለት ነው። ሜታልስ ሃቭ ኤ ቴንደንሲ ቱ ሉዝ ዜር ኤሌክትሮን ኦር ሜታል ሃቭ ኤ ካፓሲቲ ቱ ዶኔት ዜር ኤሌክትሮን ኤሌክትሮናቸውን ዶኔት የማድረግ ባህሪ ነው ያላቸው። አፍተር ሉዚንግ ኦር ዶኔቲንግ ዜር ኤሌክትሮን ዜይ ፎርም ካታዮን ኦር ፖዚቲቭ ቻርጅ ወይም ካታዮንን ፎርም ያደርጋሉ ማለት ነው። ፖዚቲቭ አዮን አር ምን ብለን እንጠራቸዋለን? ካታዮን ብለን እንጠራቸዋለን ማለት ነው። remember that the charge of an ion can be determined by its place on the periodic table periodic table ላይ ስትመለከቱ እያንዳንዳቸው ኤሌመንት ምን ያህል ባይንዲንግ ፓወር ወይም ባላንሲ ነምበር እንዳላቸው ዳይሬክት ፔሪዮዲክ ቴብል ላይ ሌቭል ማድረግ ይቻላል ማለት ነው። እዚህ ላይ እንደምትወስዱት ይሄኛው ግሩፕ 1 አለ፣ ግሩፕ 2 እዚህ ደግሞ ግሩፕ 3 ግሩፕ 4 ግሩፕ 5 ግሩፕ 6 ግሩፕ 7 አለ። ይሄ ዜሮ ግሩፕ ብለን እንጠራዋለን፣ ኖብል ጋዝ ያለበት ግሩፕ ማለት ነው። እያንዳንዳቸው ባይንዲንግ ፓወራቸው በኦርደር ሲቀመጥላችሁ ይህን ይመስላል። ግሩፕ 1 ፕላስ 1 ነው። ግሩፕ 2 ፕላስ 2 ግሩፕ 3 ፕላስ 4 ግሩፕ 4 ፕላስ ኦር ማይነስ 4 አለ። ግሩፕ 5 ደግሞ ማይነስ 3 ነው። ይሄኛው ማይነስ 3 ነው። ነን ሜታሎች ኤሌክትሮን ጌን ስለሚያደርጉ ለምሳሌ ናይትሮጅን ግሩፕ 5 ስለሆነ in order to fulfill electron configuration of noble gas it accepts 3 electron so it form 3 charge of anion ወይ 3 charge of anion ፎርም ያደርጋል ማለት ነው። እቺኛቱ ፎርም ያደርጋል። ይሄም በተመሳሳይ ኔጌቲቭ 2 and ኔጌቲቭ 1 እነዚህኞቹ ኖብል ጋዞች ምንም አይነት ኤሌክትሮን ጌን ኦር ሉዝ አያደርጉም ማለት ነው። እነዚህ ጋር የተቀመጡት ፕላስ 1 ፕላስ 2 ለዚህ ለግሩፕ 1 ዘ ሆል ባላንሲ ወይም ባይንዲንግ ፓወራቸው ፕላስ 1 ነው ማለት ነው። ለግሩፕ ደግሞ ፕላስ 2 ነው ማለት ነው። እዚህ እንደምትመጡ ደግሞ ለግሩፕ 3 ፕላስ 3 ነው ማለት ነው። ግሩፕ 4 ፕላስ 4 ሊሆን ይችላል፣ ማይነስ 4 ሊሆን ይችላል። ይሄ ቤዝድ ኦን ዋት
ሜታሊክ ካራክተር ኤንድ ነን ሜታሊክ ካራክተር። ለምሳሌ ካርበን ሞር አክቲቭ ከሆኑ ሜታል ጋር ባይንድ በሚሆንበት ሰዓት እንዲነን ሜታል አክት ስለሚያደርግ -4 ይሆናል። ነገር ግን ደግሞ ሃይ ኤሌክትሮኔጋቲቭ ከሆኑ ኤሌመንት ጋር ደግሞ ባይንድ የሚሆን ከሆነ +4 ይሆናል ማለት ነው። ስለዚህ for each element on your notes predict what the charge of it is most common ion using the periodic table ላይ ብቻ በማየት ምን አይነት ቻርጅ እንዳላቸው አይዴንቲፋይ ማድረግ ትችላላችሁ ማለት ነው። ፎስፈረስ ግሩፕ 5 ነው። so it's accept 3 ኤሌክትሮን 3 ኤሌክትሮን አክሴፕት ያደርጋል and form p-3 and also what ሶዲየም ግሩፕ 1 ነው። አንድ ኤሌክትሮን ሉዝ ስለሚያደርግ +1 4 ማድረግ ይችላል። ሰልፈር ግሩፕ 6 ነው። it gains 2 ኤሌክትሮን and form sulfur -2 ኔን ኖብል ጋዝ ነው። cannot gain electron or lose of electron so charge 0 ማግኒዚየም ግሩፕ 2 ነው +2 ወይም ሜታል ነው ማለት ነው +2 ፖታሺየም +1 ካልሲየም ግሩፕ 2 ስለሆነ +2 ነው። ብሮሚን ግሩፕ 7 ስለሆነ አንድ ኤሌክትሮን ይቀበልና -1 ናይትሮጅን ግሩፕ 5 ነው። ስለዚህ 3 ኤሌክትሮን ይቀበላል። አዮዲን ግሩፕ 7 ነው። አንድ ኤሌክትሮን ይቀበላል ማለት ነው። እዚህ ላይ ቤሪሊየም ደግሞ ግሩፕ 2 ነው። 2 ኤሌክትሮን ሉዝ ያደርጋል ማለት ነው። ኦክሲጅን ግሩፕ 6 2 ኤሌክትሮን ይቀበላል። ሲሲኤም ግሩፕ 1 ነው። አንድ ኤሌክትሮን ሉዝ ያደርጋል። አዮዲን ግሩፕ 7 ነው። አንድ ኤሌክትሮን ጌን ያደርጋል። ሊቲየም ግሩፕ 1 +1 ይሆናል። ክሎሪን ግሩፕ 7 -1 ይሆናል። ሂሊየም 0 ይሆናል። ፍሎሪን -1 ኤንድ ዚነን 0 ይሆናል ማለት ነው። ኖብል ጋዞች 0 ናቸው። እንደዚህ አድርጋችሁ ይሄን ከያዛችሁ በኋላ እንዴት ነው አንድ የኬሚካል ኮምፓውንድ ፎርምድ የሚደረገው ወይም how we can write the chemical formula of any compound ኬሚካል ፎርሙላቸውን እንዴት አድርገን መጻፍ እንዳለብን ይሄ ባይንዲንግ ፓወር ኦር ቫላንሲ ነምበሩን ማወቅ ይጠበቅብናል ማለት ነው። ሩል ፎር ኔሚንግ አዮን አንድን አዮን ስም ስናወጣ የራሱ ሩል አለ ማለት ነው። when metal lose electron they become ion but their name does not change ሜታሎች ኤሌክትሮናቸውን ሉዝ ካደረጉ በኋላ ካታዮን ይሆናሉ ወይም ፖዚቲቭ ቻርጅ ይሆናሉ። ነገር ግን the name of that charge or cation is not changed መቀየር አይችልም። ከሜታሉ ስም የተለየ ነው። ለምሳሌ ሶዲየም የሚኖራችሁ ከሆነ ሶዲየም ሜታል ነው የሚሆነው ማለት ነው። ኤሌክትሮን ሉዝ ካደረገ በኋላ ይሄኛው እንደምትወስዱት ሶዲየም ፕላሱ ሶዲየም ነው የሚባለው። ዘይ ደግሞ ሶዲየም አተም የነበረውም ሶዲየም ነው የሚባለው። ስለዚህ ቻርጅ ኦፍ ሜታል ስማቸው ከኖርማል ከሜታሉ ስም ወይም ከአተሙ ስም የተለየ ሊሆን አይችልም ማለት ነው። ማግኒዚየም አይቀየርም ማለት ነው። ይሄ የመጀመሪያ ሩል ነው ማለት ነው። ነን ሜታሎች ግን ስማቸው ይቀየራል ማለት ነው። when ነን ሜታል ጌን ኤሌክትሮን they become ion ኤሌክትሮን ጌን ካደረጉ በኋላ ምን ይሆናል ማለት ነው? አዮን ይሆናሉ ማለት ነው። ስለዚህ የአዮን ደግሞ አናዮን ነው። so the name is does change ስማቸው ይቀየራል ማለት ነው። ክሎሪን የነበረው ክሎራይድ፣ ፍሎሪን የነበረው ፍሎራይድ፣ አይዲኢ የሚባል ቅጥያ ይኖረዋል ማለት ነው። ስለዚህ ፍሎሪን የነበረው after gain electron it form fluorine minus so the name is fluoride ይሆናል ማለት ነው። ሁሉም አናዮኖች አይዲ ይኖራቸዋል ማለት ነው። ኤክሴፕት ፖሊ አቶሚክ አዮን ሌሎቹ ግን ምን ይኖራቸው ማለት ነው? ሞኖ አቶሚክ አዮኖች ልክ እንደ ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን እያልን የምንጠራቸው ፍሎራይድ፣ አዮዳይድ፣ ክሎራይድ፣ ብሮማይድ እያልን የምንጠራቸው አይዲኢ ይኖራቸዋል። ኦክሳይድ እንደዚህ ያልን ናይትራይድ እያልን እንጠራቸዋለን ማለት ነው። ሰልፈር after gain to electron is formed sulfur -2 the name becomes what sulfide ይሆናል ማለት ነው የአዮኑ። ስለዚህ የሜታል ስም አይቀየርም። የነን ሜታሎቹ አዮናቸው ስማቸው ግን ይቀየራል ማለት ነው። ከዛ ሁለቱ ባንድ ባይንድ ሲያደርጉ they form ionic compound or highly strong chemical bond ፎርም ያደርጋሉ ማለት ነው። rule for naming ion the name of the metal do not change ይሄ መጀመሪያው ነው። ሁለተኛ change the name of non metal የሜታሉ ስም አይቀየርም። የነን ሜታሉ ስም ግን ይቀየራል ማለት ነው። የነን ሜታሎቹ አይዲ ይወስዳሉ አይዲኢ ማለት ነው። የሜታሉ ግን እንደነበረ ይሆናል ማለት ነው። በዚህ ሰዓት root of element name plus id for non ሜታሎች ነው ማለት ነው። ያ ማለት ለምሳሌ the name of chlorine አዮን ብትወስዱ ይሄ ክሎር አለ ፕላስ አይዲ ስታደርጉ ክሎራይድ ፎርም ያደርጋል ማለት ነው። ናይትሮጅን የነበረው ከነበረው ኦጂኢ ኤንን ታስወግዱና ናይትራይድ ይሆናል ማለት ነው። እንደዚህ አይነት አይዲኢን ቴክ ያደርጋሉ ማለት ነው። እነዚህኞቹ ይወስዳሉ። ይሄ የአናዮኖች ነው ማለት ነው።
ኤግዛምፕል ኦፍ ኔሚንግ አዮን ዘ ኔም ኦፍ ካልሽየም አዮን ብንወስድ አይቀየርም። ካልሽየም አዮን ነው ማለት ነው። ዘ ኔም ኦፍ ኦክሲጅን አዮን ስትወስዱ ኦክሳይድ ይሆናል ማለት ነው። ስለዚህ በእንደዚህ አይነት መልክ የአልሙኒየም ሜታ ስለሆነ አልሙኒየም ነው፣ ሊቀየር አይችልም ማለት ነው። እስቲ ራይት ዘ ኔም ኦፍ ኢች ኦፍ ዘ ፎሎዊንግ አዮን ኦን ዩር ኖት ይለናል። ሰልፈር ሰልፋይድ፣ ናይትሮጅን ናይትራይድ፣ ፖታሽየም ፖታሽየም፣ ኦክሲጅን ኦክሳይድ፣ ሊቲየም ሊቲየም፣ ብሮሚን ብሮማይድ፣ ክሎሪን ክሎራይድ፣ ሃይድሮጅን ሃይድራይድ ኦር ዋት ሃይድሮጅን። ሁለት አይነት ስም ነው ያለው ማለት ነው። ስለዚህ ሃይድሮጅን ሁለት አይነት ስም ይኖረዋል ማለት ነው። when hydrogen react with active metal it form an ion and the name is hydride ማለት ነው። ከአክቲቭ ሜታል ጋር ሲጣመር -1 ይሆናል። ከነን ሜታል ጋር ወይንም ሃይ ኤሌክትሮኔጋቲቭ ኤሌመንት ከሆኑ ጋር ሲጣመር ሃይድሮጅን የሚል ስም ይሰጠዋል ማለት ነው። ስለዚህ ሁለት አይነት ስም አለው ሃይድሮጅን። ካርበንም ሁለት ስም አለው፣ ካርበን ኤንድ ካርባይድ የሚል ስም አለው። ካርባይድ ለ-4 ነው፣ ካርበን ለ+4 ነው ማለት ነው። በዚህ አይነት መልክ መጥራት እንችላለን። There are also ions that form after element having shared electron. This ion are known as a polyatomic ion. በደንብ ማስተዋል ያለባችሁ ብዙ ጊዜ ኬሚስትሪን ወደ ኋላ ከሚያስቀረው ነገር አንዱ የፖሊአቶሚክ አዮንን በደንብ በቃል አለመያዝ ነው። ከነ ቫላንሲያቸው መያዝ ይጠበቅባቸዋል። አለም ደግሞ ቫላንሲ ማወቅ ይቻላል፣ ሌላ ቀን ላሳያችሁ ይችላል ማለት ነው። ስለዚህ ፖሊአቶሚክ አዮንን ስማቸውን በቀላሉ መያዝ አለባችሁ። ይህን ስም ከያዛችሁ በኋላ ብዙ ኮምፓውንድ ስማቸው ከፖሊአቶሚክ አዮን ጋር ይገናኛል። ስፔሻሊ ሳልት ማለት ነው። ለምሳሌ አሞኒየም ናይትሬት፣ አሞኒየም ክሎራይድ ብዙ ሳልቶች አሉት። ስለዚህ አሞኒየም የሚለው NH4 መሆኑን በቃላችሁ መያዝ አለባችሁ። አሴቴት፣ ሶዲየም አሴቴት፣ ፖታሽየም አሴቴት፣ ካልሽየም አሴቴት እያልን ብዙ ሳልቶች አሉ። የአሴቴት ሳልቶች ሲያናይድ፣ ሃይድሮሳያኒክ አሲድ ይኖራል። ሳያናይድ እያልን የምንጠራው አለ። ሃይድሮጂን ሳያናይድ፣ ሶዲየም ሳያናይድ እያልን የምንጠራው ብዙ ሳያናይድ የሆኑ ኮምፓውንዶች አሉ ማለት ነው። ካርቦኔት CO3-2 ባይካርቦኔት ሲባል ካርቦኔት ላይ አንድ ሃይድሮጅን አድ ስታደርጉ የምታገኙት ነው። ይሄ ኦክዛይሌት ይባላል። C2O4-2 ኦክዛይሌት ይባላል። ሃይፖክሎራይት፣ ክሎራይት፣ ክሎሬት ኤንድ ፐርክሎሬት እያልን የምንጠራቸው እነዚህ አራት ግሩፕ አላቸው። በተለይ እነዚህ መያዝ ሀሪፍ ነው፣ ምክንያቱም the same composition but different proportion of oxygen ያላቸው የኦክሲጅን ፕሮፖርሽኑ ብቻ የሚለየው ነገር ግን ኮምፖዚሽናቸው the same ነው። አንድ ኦክሲጅን ለያዘ ክሎሪን ሃይፖክሎራይት ክሎራይት ይባላል ወይም ሃይፖክሎሪዮስ ተብሎ ይጠራል። እዚህ ላይ ደግሞ ClO2 ሲሆን ሁለት ኦክሲጅን የያዘ ክሎሪን ክሎራይት ሲባል፣ ባለ 3ቱ ክሎሬት ይባላል። ባለ 4ቱ ደግሞ ፐር ክሎሬት ብለን እንጠራዋለን ማለት ነው። እዚህ ላይ ክሮሜት አለ። ሉክ ክሮሜት ብለን እንጠራዋለን። ይሄኛው CrO4-2 ዳይክሮሜት፣ ፐርማንጋኔት፣ ናይትራይት፣ ናይትሬት፣ ሃይድሮክሳይድ፣ ፎስፌት እንዲሁም ደግሞ እታች እንደምትመለከቱት ሰልፋይት አለ። ሰልፌት ኤንድ ታዮሰልፌት ብለን የምንጠራቸው እነዚህን ኮመን የሆኑ ፖሊ አቶሚክ አዮን በቃላችሁ መያዝ ይጠበቅባችኋል። ኬሚስትሪ በቀላሉ እናያዝ ብላችሁ ካሰባችሁ እነዚህን አሁንም ነግራችሁን የላንጉጅ ኦፍ ኬሚስትሪ መሰረት ናቸው። ስለዚህ እሱን ካወቃችሁ በኋላ እንደ ኬሚስትሪ ቀላል ትምህርት የለም ማለት ነው። ይህን በደንብ መያዝ ነው። ይህን ግን ሳታውቁ ልክ የእንግሊዝኛ ቋንቋ ሳትረዱ ወይም ማንበብ መጻፍ ሳትረዱ ሌላ ነገርን መማር በእንግሊዝኛ መማር ብላችሁ እንደምታስቡት ነው መያዝ ያለባችሁ ይሄ ማለት ነው። ኦኬ write the name of each of the following polyatomic ion on your notes using your reference sheet as a guide ነው። ሰልፌት ይባላል ይሄኛው። ፐርማንጋኔት፣ ሃይድሮክሳይድ እያልን ስማቸው መጥራት እንችላለን። ሰልፌት፣ ፐርማንጋኔት፣ ሃይድሮክሳይድ፣ ካርቦኔት፣ ሰልፋይት፣ ናይትሬት እንደዚህ ስማቸውን በቃል ማወቅ አለባቸው። ከዛ በኋላ ኮምፓውንድ ላይ ታዩታላችሁ በዚህ ቪዲዮ ማለት ነው። ስቴፕ ላይ ዝላይ ነው። ስቴፕ ፎር ኔሚንግ አዮኒክ ኮምፓውንድ። እንግዲህ የአንድን አዮኒክ ኮምፓውንድ ስም ስንጠራ እንዴት አድርገን ነው የምንጠራው ማለት ነው። ለምሳሌ ይሄ ካልሽየምን ይዟል ኤንድ ብሮሚንን ይዟል። ሁለቱም ያዙ ካልሽየም ኤንድ ብሮሚን ነው። ኮንቲኒየር ካልሽየም ብሮሚን ይዟል ማለት ነው። ሶ ሃው ዊ ካን ኔም ኢት እንድንስ ማውጣት የምንችለው ስቴፕ 1 you have to write the name of the metal ion
the name of the metal ion ብለን ጥራው it is calcium ሜታል ነው ቻርጁ ደግሞ +2 ናት ማለት ነው ስለዚህ ካልሽየም ነው ማለት ነው ስሙ ስቴፕ 2 write the name of the non metal ion የነን ሜታሉ አዮኑ it is a bromine ነው ወደ ብሮማይድ ሆና ማለት ነው ስትጠሩት ብሮማይድ ነው መጨረሻይ ስሙ ነው ማለት we are done it is that easy በጣም ቀላል የሚያደርግላችሁ መንገድ ነው ማለት ነው ስለዚህ the name of CaBr2 is calcium bromide ብለን እንጠራለን ማለት ነው በዚህ መሰረት የዚህን ስም እንጥራ ብንል NaF ብለን እንጠራነው the name of metal is sodium and non-metal fluoride sodium fluoride the name of metal is strontium and non-metal is chloride strontium chloride the name is this one is calcium and non-metal oxygen ነው it is oxide calcium oxide ይሄኛው ማግኒዚየም ነው ያለው ማግኒዚየም ኦክሳይድ ይሄኛው ሊቲየም ሰልፋይድ ፖታሺየም አዮዳይድ ብለን ስሙ መጥራት እንችላለን ማለት ነው ያንላቸው ስማቸው ሶዲየም ፍሎራይድ ማግኒዚየም ኦክሳይድ ስትሮንሺየም ክሎራይድ ሊቲየም ሰልፋይድ እንዲሁም ደግሞ ካልሲየም ኦክሳይድ ፖታሺየም አዮዳይድ ብለን መጥራት እንችላለን ማለት ነው when polyatomic ion are used simply use the name of the polyatomic ion look polyatomic ion ግን ሲኖር መጀመሪያ እንደነገርኳችሁ በቃላችሁ እያንዳንዳቸውን ፖሊአቶሚክ አዮን ስማቸው መያዝ አለባችሁ ተሳችሁ ማለፍ የለባችሁ ወደ ሃየር ክላስ ላይ ስሙን ሳታውቁ መሄድ የለባችሁ በቃላችሁ መያዝ አለባችሁ ማለት ነው ስለዚህ ለምሳሌ ፖሊአቶሚክ አዮን የያዘ ኮምፓውንድ ስታገኙ ስሙ ስትጠሩ ምን ሆነ ማለት ነው ሲምፕሊ the name of polyatomic ion እንደነበረ ስሙ ይጠራ ማለት ነው ለምሳሌ ይሄኛው NH4 plus ብለን ይጠራነው NH4 plus ፍሎሪን አለው ስለዚህ አሞኒየም ፍሎራይድ ነው ማለት ስትጠሩት እዚህ ላይ ካልሲየም አለ ሉክ ካልሲየም ሜታል አለ ፖሊአቶሚክ አዮኑ ግን ምን አለ ማለት ነው ሰልፌት ነው ያለው ማለት ነው ስለዚህ ካልሲየም ሰልፌት ይሆናል ማለት ነው እዚህ ላይ ማግኒዚየም አላችሁ እዚህ ላይ ማግኒዚየም ሲኖራችሁ ሌላኛው ደግሞ ፖሊአቶሚክ አዮኑ ናይትሬት ነው ማግኒዚየም ናይትሬት ሌላው ሶዲየም አላችሁ ሶዲየም ከዛ ፖሊአቶሚክ አዮኑ OH ነው OH አዮን ደግሞ ሃይድሮክሳይድ ይባላል ሶዲየም ሃይድሮክሳይድ ስለዚህ ስሙን በቀላሉ መጥራት ትችላላችሁ ማለት ነው name the ionic compound that are found on your notes ኖታችሁ ላይ ማስተዋሻ መያዝ አለባችሁ እስቲ እነዚህን ስም አብረን እንጥራ መጀመሪያ ላይ ያለው ካልሲየም ክሎራይድ ብለን እንጠራዋለን first one is calcium chloride second one is potassium sulfide potassium permanganate barium oxide ammonium chloride cesium chloride magnesium sulfate sodium bromide aluminum phosphide እንደዚህ አድርገን ስሙን መጥራት ትችላላችሁ ማለት ነው ይሄ ነው በቃ ቴክኒክ ነው ስለዚህ how we can named ionic compound that are contain monoatomic ion and polyatomic ion polyatomic ion የያዙ ionic compound እና monoatomic ion የያዘ ionic compound እንዴት አድርገን ነው ስሙን መጥራት የምንችለው የሚሆን ነገር በዛ አይነት መልክ መጥራት ይችላል ማለት ነው you can also determine the formula of an ionic compound from its name ከስሙ ተረድታችሁ ደግሞ ionic compound ፎርሙላው እንዴት መጻፍ እንችላለን ለምሳሌ ማግኒዚየም አዮዳይድን እንዴት ነው ፎርሙላውን መጻፍ የምንችለው የሚለው ነገር ስታዩ ማግኒዚየም it is group 2 metal ነው look group 2 metal ነው so it has magnesium plus 2 charge አለው ማለት ነው ስለዚህ step 1 write the symbol of the metal ion metal ማለት እዚህ ላይ ማግኒዚየም ነው ማግኒዚየም it belongs to group 2 metal ነው so it loses to electron and form magnesium plus 2 so የሱ ቫላንሲ plus 2 ነው ማለት ነው ማግኒዚየም አተም አለን ሌላኛው ደግሞ አዮዲን አተም ነው ያለው ስለዚህ write the symbol of the metal ion የነን ሜታል አዮንም ሲምቦል ጽፋላችሁ ከዛ በኋላ ቻርጃቸውን ጻፉበት magnesium plus 2 and iodine minus አለ finally determine the formula by what ክሪክሮስ በማድረግ ፎርሙላ መጻፍ ትችላላችሁ ማለት ነው እንደዚህ አድርገን ማግኒዚየም አዮዳይድ የሚል ስም ይሰጠናል ማለት ነው ስለዚህ ይሄ from the name of ionic compound how we can write the chemical formula of a compound የኮምፓውንዱን ionic ፎርሙላውን ወይም የኮምፓውንዱን ኬሚካል ፎርሙላውን እንዴት አድርገን መጻፍ እንዳለብን አሁን በነገርኳችሁ መልክ መያዝ ትችላላችሁ ማለት ነው
this is just as easy to do with polyatomic ion ከፖሊአቶሚክ ion ጋርም ሲሆን ስንጠራ ቀለል አድርገን ነው የምናየው። ለምሳሌ strontium it is a metal SR ነው belongs to group 2 metal ነው so have valency +2 ነው ያለው ማለት ነው። nitrate NO3- ነው ስለዚህ ስጠሩ የክሪክሮስ ማለት ነው። first write the name of what metal symbol ወይም የሜታሉን አዮን ጽፋላችሁ። SR ነው strontium ብለን የምንጠራው ናይትሬት ደግሞ NO3 ነው። ከዛ ቻርጃቸውን መጻፍ እንችላለን። ቻርጃቸው +2 N-1 ነው +2 N-1 ፋይናሊ ክሪክሮስ ማለት ነው። ይሄን ክሪክሮስ ታደርጉት strontium ናይትሬት ፎርም ያደርጋል ማለት ነው። በዛ አይነት መልክ መያዝ ትችላላችሁ። ኦኬ be very careful that you do not mix up the name of ion. This is very common for beginner to name. ብዙ ጊዜ እንግዲህ አንድ ነገር መግራችሁ እዚህ ላይ መጠንቀቅ ያለባችሁ ነገር አለ። ናይትሮጅን ስላለ ናይትሬት ልትሉ ትችላላችሁ እና ይሄን ክላሲፋይ ማድረግ አለብን። አሁን ናይትሮጅን እና ናይትሬትን ስሙ ኮምፕሌክስ ሊያደርግባችሁ ይችላል። NO3 ስለተሰጣችሁ ናይትሮጅን ኦክሳይድ ልትሉ ትችላላችሁ። የሆነ የማይሆን ስም ልትሰጡ ትችላላችሁ። N-3 እና NO3- ሁለቱን ብትወስዱ ስማቸው ያምታታቻል። N3- ይሄኛው N-3 and NO3-1 እዚህም ደግሞ S-2 and also what SO3-2 P-3 and also PO4-3 እነዚህን ብትወስዱ ስማቸው በጣም ያምታታል ማለት ነው እና ይሄንን ክላሲፋይ ማድረግ አለብን። ፖሊአቶሚክ አዮን ሲሆኑ የራሳቸው ስም አይዲኢን አይወስዱም። ፖሊአቶሚክ አዮኖች ኤክሴፕት ሲያናይድ ከሲያናይድ ከCN- እና ከሃይድሮክሳይድ በስተቀር ብዙዎቹ አይዲኢን አይወስዱም ማለት ነው። ስለዚህ N3- ብለን የምንጠራው ናይትራይድ ይሆናል። ይሄኛው ደግሞ ናይትሬት ነው ማለት ነው። እንደዚህ አድርጋችሁ ክላሲፋይ ማድረግ ትችላላችሁ። ይሄኛው ሰልፋይድ የሚባለው S-2 ነው ማለት ነው። ሰልፋይት የተባለ ደግሞ SO3- ነው ማለት ነው። እንደዚህ መለየት ትችላላችሁ። P-3 ፖስፋይድ ነው፣ ያኛው ደግሞ ፖስፌት ነው ማለት ነው። እንደዚህ አድርጋችሁ ክላሲፋይ ማድረግ አለባችሁ። በጣም መጠንቀቅ አለባችሁ። የአናዮን ኦፍ ሞኖአቶሚክ እና ፖሊአቶሚክ ስማችሁ ሊምታታባችሁ ይችላል። በደንብ ይሄንን ከያዛችሁ በኋላ ኔሚንግ ላይ ብዙ ነገር ታቀሉታላችሁ ማለት ነው። ኦኬ ሌላ ማስተዋወስ ያለብን remember that the name of transition metal, transition metals have a variable valency or binding power. variable የሆነ ቫላንስ ያላቸው ለምሳሌ ብትወስዱ ኮፐር +1 ኮፐር +2 የሚባሉ ሁለት ስቴብል ቻርጆች ይኖሩታል ማለት ነው። ኮፐር አተም ራሱን ችሎ ማለት ነው። አይረን +2 and አይረን +3 የሚባሉ ሁለት ስቴብል የሆኑ ቻርጆች አሉት ማለት ነው። ስለዚህ አይረን ኦክሳይድ ብትባሉ የትኛው አይረን የአይረን +2 ነው ወይንስ የአይረን +3 የሚል ጥያቄ ሊነሳባችሁ ይችላል ማለት ነው። ኮፐር 2 ወይስ ኮፐር 1? አሁን ኮፐር ኦክሳይድ ስትባሉ ኮፐር 1 ኦክሳይድ ነው ወይስ ኮፐር 2 ኦክሳይድ? ስለዚህ አንድ አይነት ኮምፖዚሽን ኖሮት ግን ቫላንሲ ኦፍ ትራንዚሽን ሜታል ቫሪያብል ስለሆነ ትራንዚሽን ሜታል ብለን የምንጠራቸው የዲ ብሎክ ኤሌመንቶችን ነው እና ኤፍ ብሎኮች ናቸው። ስለዚህ ሞስትሊ ዲ ብሎክ ነው የምንመለከተው እኛ ማለት ነው። እሱም አይረን፣ ኮፐር፣ ቲን፣ ሊድ እነዚህን በደንብ መያዝ አለባቸው። ስለዚህ we are the charge of the transition metal below እነዚህን እንውሰድ። አይረን 2 ነው ሶ ቫላንሲ +2 ነው። ስም ላይ ሲቀመጥለት አይረን 2 ሮማን ነምበር 2 እንደዚህ ይቀመጣል። አይረን 2 በሮማን ነምበር በዛ አይነት መልክ ይቀመጣል ማለት ነው። ኮፐር +2 ሮማን ነምበር ትኖራለች። ስለዚህ ሲዩ +2 ነው ማለት ነው። ቲን +4 ይሄ ይኖርና ሊድ +2 አይረን +3 ኮፐር +1 ቲን +2 and lead +4 አለ ማለት ነው። በዛ አይነት መልክ ክላሲፋይ ማድረግ ይጠበቅባቸው ማለት እና ስማቸውም ብዙ አይነት ስም ያላቸው ማለት ነው። ኮፐር 1 ኮፐር 2 አይረን 2 አይረን 3 እየተባለው ስሙ የሚጠራው ማለት ነው። the charge of the transition metal are important when you are determining the following of anionic compound ትልቅ ጥቅም አለው። ለምሳሌ አይረን 3 ኦክሳይድ so write the chemical formula of iron 3 oxide ብትባሉ ምን ታደርጋላችሁ? step 1 write the symbol of the cation. The symbol of cation means iron atom ነው።
አናዮኑ ደግሞ ኦክሲጅን አተም ነው ማለት ነው። ዲተርማይን ዘ ቻርጅ ዩዚንግ ዘ ፔሪዮዲክ ቴብል ላይ ዲተርማይን ማድረግ ትችላላችሁ። ነገር ግን የአይረን ሜታል ተነግሯቸዋል። አይረን 3 ስለሚላችሁ ቫላንሲው +3 ነው። ኦክሲጅን ግን ግሩፕ 6 ስለሆነ -2 ይኖረዋል ማለት ነው። ስለዚህ እሱን ዲተርማይን ታደርጋላችሁ። ፋይናሊ ክሪክሮስ አድርጉት። ክሪክሮስ ስታደርጉት ይህን ታገኛላችሁ። ይህንን ኮምፓውንድ ስታነቡ አይረን ኦክሳይድ ብላችሁ አይደለም ታነቡት፣ አይረን 3 ኦክሳይድ ነው የሚባለው። አይረን 3 ኦክሳይድ ብለን እንጠራዋለን ማለት ነው። አይረን ቱ ኦክሳይድ ደግሞ ሌላ አይነት ነው የሚሆነው ማለት ነው። በዚህ መልክ መጥራት ይችላል። ሄልፕፉል ሂንት ልንገራችሁ ስላይ if the ion end in IDE it is probably from the periodic table if the ion end in AATE ወይም ATE ወይም ITE ከሆነ እንደዚህ ATE or ITE ከሆነ ፖሊአቶሚክ አየን ነው። ብዙ ጊዜ ኔም ኦፍ ኬሚካል ኮምፓውንድ ላይ ለምሳሌ ካልሽየም ክሎራይድ ሲሆን አይዲኢ በመኖሩ ምክንያት ይቺ አይዲኢ ሪፕሬዘንት የምታደርግልን አናዮኑ ከፔሪዮዲክ ቴብል የተወሰደ ነው። ኖርማሊ ሲንግል አተም እንደሆነ ይነግረናል። እንዲሁም ደግሞ ኤቲኢ ከሆነ ደግሞ ፖሊአቶሚክ አየን ወይም አይቲኢ ከሆነ ፖሊአቶሚክ አየን መኖሩን ይገልጽልናል ማለት ነው። ጀነራሊ ነው ይሄኛው ጀነራሊ። ኤግዛምፕል ሰልፌት፣ ሰልፋይድ ብትወስዱ ሰልፋይድ ኢዝ ይሄ አቶሚክ ነው። ኖርማሊ ሰልፋይት ብለን የጠራው ነው ግን ምን ሆና ማለት ነው የኛው ሰልፋይት ብሎ የተጠራውና ሰልፌት የተባሉት እነሱ ሁለቱ ፖሊ አቶሚክ አዮን ናቸው ማለት ነው። ፎርሙላቸውን በዚህ አይነት መልክ ማስቀመጥ እንችላለን ማለት ነው። ናይትራይድ፣ ናይትሬት እያልን መጥራት ትችላላችሁ። ራይት ዘ ፎርሙላ ኦፍ ዘ አዮን ኮምፓውንድ ኔም ኦን ዩር ኖት ይለናል። ለምሳሌ ፖታሽየም አዮዳይድ ፎርሙላው KI ነው ማለት ነው። ቲን 4 ክሎራይድ ቲን 4 SnCl4 ይሆናል። ባሪየም ሰልፌት BaSO4 ሶዲየም ክሎራይድ NaCl ስትሮንሺየም ሰልፋይድ SrS ማለት ነው። ኮፐር 2 ካርቦኔት CO3 አሁን ሲጠራ እንደዚህ ቫሪያብል ባላንስ ያላቸው በብራኬት ሮማን ነምበር ይኖረዋል ማለት ነው። አሉሚኒየም ብሮማይድ ሂር ሊቲየም ናይትራይድ በዚህ አይነት መልክ ይቀመጣሉ ማለት ነው። ስለዚህ ይህን አይነት ስም መያዝ አለባችሁ። እስካሁን የነገርኳችሁ how we can named ionic compound ይሄ ፓርት 1 ነው ማለት ነው። ይሄኛው ደግሞ ስታዩ ኔሚንግ ኦፍ ባይናሪ ኮቫለንት ኮምፓውንድ ኔሚንግ ኦፍ ባይናሪ ኮቫለንት ኮምፓውንድ ስንል ምን ማለት ነው? first you have to define ይሄኛው ፖርሽን ኔሚንግ ኦፍ ዋት ኔሚንግ ኦፍ ባይናሪ ኮቫለንት ኮምፓውንድ ባይናሪ ኮቫለንት ኮምፓውንድ እንዴት አድርገን ስም መጥራት የምንችለው ወይም ስም ማውጣት የምንችለው ኬሚካል ፎርሙላውን እንዴት ነው መጻፍ የምንችለው የሚለው ነገር አብረን እንይ። ኔሚንግ ኦፍ ባይናሪ ኮቫለንት ኮምፓውንድ ፈርስት ኮቫለንት ኮምፓውንድ ምንድነው ነው ይሄኛው ማወቅ አለብን። ኮቫለንት ኮምፓውንድ የመጀመሪያው አዮኒክ ኮምፓውንድ ብለን ጠራነው። it is a compound formed by what transferring of electron or by losing and gain of electron between metal and non metal ነው። በሜታልና በነን ሜታል መካከል ያለ በኤሌክትሮን ጌን ኦር ሉዝ ኦፍ የተፈጠረ ነው። ነገር ግን ኮቫለንት ኮምፓውንድ የሚፈጥሩ ኤሌመንቶች በቁጥራቸው በጣም አነስተኛ ናቸው። እነሱ ኤሌመንቶች ደግሞ ነን ሜታሎች ብቻ ናቸው ኮቫለንት ኮምፓውንድን ፎርም ሊያደርጉልን የሚችሉ ማለት ነው። ስለዚህ ኮቫለንት ኮምፓውንድን ፎርም የሚያደርጉት እነዚህ የምታያቸው በቁጥራቸው አነስተኛ የሆኑ ነን ሜታሎች ብቻ ኮቫለንት ኮምፓውንድን ፎርም ማድረግ ይችላሉ ማለት ነው። ኬሚካል ሪአክሽን ኦከር when atom gain lose or share electron ብለናል። so sharing electron create covalent bond ኤሌክትሮን በመጋራት የሚፈጠር ቦንድ ምን ተብሎ ይጠራል ማለት ነው? ኮቫለንት ቦንድ ተብሎ ይጠራል ማለት ነው። ነን ሜታል ካን share gain or accept electron form anion ነው። ግን እዚህ ነን ሜታል ካን share ኤሌክትሮን ሼር ያደርጋሉ እንደዚህ ይጋራሉ and form covalent bond ነው። ስለዚህ ኤሌክትሮን ነን ሜታል ካን share ኤሌክትሮን to form covalent bond ነን ሜታሎች ኤሌክትሮን ይጋራሉ ምን ለማድረግ covalent bond ፎርም ለማድረግ this creates a molecule። ስለዚህ by formation of covalent bond
there is a formation of what molecular compound or molecules የሚፈጠሩት በኮቫለንት ኮምፓውንድ ወይም በኮቫለንት ቦንድ ነው ማለት ነው። ስለዚህ determine if a compound is ionic or covalent ኢዚ መሆኑን እንዴት አድርገን ነው መለየት ያለብን? የሆነ ኮምፓውንድ በተለይ ግሬድ 9 which one ionic and which one covalent ብላችሁ ለመለየት ስትፈልጉ እዚህ ላይ ማየት ትችላላችሁ። ሜታል ኤንድ ነን ሜታል አዮኒክ ነው። እንዲሁም ደግሞ ነን ሜታል ዊዝ ነን ሜታል ኮቫለንት ነው ማለት ነው። ዋት ኤሌመንት ዱ ኮቫለንት ኮምፓውንድ ኮንቴን በመጀመሪያ ማወቅ ያለብን which one covalent which one ionic ለማለት ስታስቡ ምን አይነት ኤሌመንት ናቸው ኮቫለንትን የሚፈጥሩት፣ ምን አይነት ኤሌመንት ናቸው ደግሞ አዮኒክ ኮምፓውንድ መፍጠር የሚችሉት የሚለው ነገር ማየት ይጠበቅባቸዋል ማለት ነው። ኮቫለንት ኮምፓውንድ ኮንቴን ኦንሊ ነን ሜታል። ኮቫለንት ኮምፓውንድ ብለን ጠራቸው ኦንሊ ኮንቴን የሚያደርገው እነዚህን ኤሌመንቶች ብቻ ነው፣ ነን ሜታሎች ብቻ ነው የሚይዘው ማለት ነው። በዚህ ምክንያት ኮቫለንት ኮምፓውንድ is formed by what ነን ሜታል በነን ሜታሎች ብቻ ነው ሊፈጠር የሚችለው ማለት ነው። አዮኒክ ኮምፓውንድ ግን የሚፈጠረው ሙሉ ፔሪዮዲክ ቴብሉ ይፈጥረዋል ማለት ነው። ምክንያቱም ሜታልም ነን ሜታልም ስለያዘ ፔሪዮዲክ ቴብልን እንመልከተዋል። አዮኒክ ኮምፓውንድ ፎርም የሚያደርጉት ፔሪዮዲክ ቴብል ላይ ያሉት ሜታልም ነን ሜታልም ናቸው ማለት ነው። እነዚህ አሁን ሜታል ይሄ ፓርት ዘሆል ሜታል ነው። ነን ሜታሎች ጋር ሲጣመር የሚፈጠር ኮምፓውንድ አዮኒክ ኮምፓውንድ ማለት ነው። ስለዚህ ሁለቱንም ባንድ የያዘ አዮኒክ ይባላል። ነን ሜታልን ብቻ የያዘ ኮቫለንት ይባላል ማለት ነው። ዲሳይድ ዌዘር ዘ ኮምፓውንድ ኦን ዩር ኖት አር አዮኒክ ኦር ኮቫለንት መሆኑን ክላሲፋይ አድርጉ ይለናል። የመጀመሪያው ካርበን እና ኦክሲጅን ናቸው የተጣመሩበት። ስለዚህ ነን ሜታል ብቻ ነው ያዘው። ካርበን እና ኦክሲጅን ነን ሜታል ናቸው። ሜታል የሚባል የለም። ሶ ኮቫለንት ነው ማለት ነው። ሁለተኛው ናይትሮጅን እና ኦክሲጅን ሁለቱም ነን ሜታል ናቸው። ኮቫለንት ይፈጥራል ማለት ነው። ፕላቲኒየም እና ኦክሲጅን ፕላቲኒየም ሜታል ነው። ኦክሲጅን ነን ሜታል ነው። ቲዝ አዮኒክ ይፈጥራል ማለት ነው። ሜርኩሪ ሜታል ነው። ክሎሪን ነን ሜታል ነው። አዮኒክ ይፈጥራል ማለት ነው። እዚህ ላይ ሲሊከን ነን ሜታል ነው። ኦክሲጅን ኦልሶ ነን ሜታል ነው። ኮቫለንት ይፈጥራል ማለት ነው። ስትሮንሺየም ሜታል ነው። ብሮሚን ነን ሜታል ነው። አዮኒክ ይፈጥራል ማለት ነው። እንደዚህ አድርጋችሁ ክላሲፋይ ማድረግ ትችላላችሁ ማለት ነው። ስለዚህ which one ionic compound which one covalent compound ለማለት first you have to classify element metal and non metal ከነን ሜታል የሚፈጠር ኮቫለንት ነው። ሜታልንም ነን ሜታልም ባንድ የያዘ ደግሞ አዮኒክ ተብሎ ይጠራል ማለት ነው። ኦኬ ኢምፖርታንት ፋክት because hydrogen only has one proton and one electron it behave differently than any element on the periodic table ከሁሉም ኤሌመንት የተለየ ባህሪ ያለው ሃይድሮጅን አንድ ፕሮቶን እና አንድ ኤሌክትሮን ነው ያለው። ሌሎቹ ኤሌመንት ግን ፕሮቶን ኤሌክትሮን ኤንድ ኒውትሮን ወይም any element have 3 subatomic particle except ordinary hydrogen ሌሎቹ ሶስት ነው ያላቸው ፕሮቶን ኤሌክትሮን ኒውትሮን ማለት ነው። ሃይድሮጅን ግን ፕሮቶን እና አንድ ኤሌክትሮን ነው ያለው ኦርዲናሪ ሃይድሮጅን ብለን የምንጠራው ማለት ነው። ስለዚህ ሃይድሮጅን have a tendency to lose its electron and gain other electron ሌላ ኤሌክትሮን የመቀበል ፍላጎት አለው፣ የራሱን ኤሌክትሮን የመስጠትም ፍላጎት ሁለቱም ባህሪ ያለው ማለት ነው። when hydrogen bind with high electronegative element it's lose its electron የራሱን ኤሌክትሮን ሉዝ ያደርጋል ማለት ነው። and for cation ማለት ነው። ያ ማለት ሃይድሮጅን ኤሌክትሮን እንደዚህ ሉዝ ሲያደርግ ፕላስ ቻርጅ ይሆናል ማለት ነው፣ ወይም ኤች ፕላስ ይሆናል። ኤሌክትሮን ጌን ሲያደርግ ደግሞ ማይነስ ቻርጅ ፎርም ያደርጋል። ስለዚህ ሁለቱም ባህሪ አለው ማለት ነው። ሃይድሮጅን ኤንድ ሃይድራይድን ሁለት ነገር እናያለን ማለት ነው። ለሃይድሮጅን የተሰጠ ባህሪ ነው ማለት ነው። ስለዚህ ሃይድሮጅን ኤግዚስት የሚያደርገው ባይ ሼሪንግ ኦፍ ኤሌክትሮን ነው። ዳያቶሚክ ሞሌኪል ነው ማለት ነው። በምድራችን ከምናያቸው 7 ዳያቶሚክ ኤሌመንቶች አሉ። እነሱ እነማን ናቸው? there are 7 elements that exist in nature as diatomic molecule። እነሱ ኤሌመንቶች ደግሞ አሁንም ነግራችሁ ናቸው። እነዚህ ኤሌመንት ሃይድሮጅን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን፣ ክሎሪን፣ ብሮሚን፣ አዮዲን ናቸው ማለት ነው። እነዚህ ኤሌመንቶች ዳያቶሚክ ሞሌኪሎች ናቸው። ሆሞ ዳያቶሚክ ሞሌኪል ናቸው። በተፈጥሮ ኤሌክትሮን ሼር አድርገው የሚኖሩ ናቸው። እነዚህ 7ቱ ኮመን ዳያቶሚክ ኤሌመንት ብለን እንጠራቸዋለን። ኦኬ nowadays there are millions covalent compound thus can be classified into many different types of compound. each types of compound has different types of rule for naming። ስለዚህ በምድራችን ላይ
በጣም ሚሊየንስ የሆነ ኮቫለንት ኮምፓውንዶች ወይም ሞሌኩላር ኮምፓውንዶች አሉ። ስለዚህ ስማቸውን ዳይሬክት ለመጥራት ዲፊካልት ነው። ምን ያስፈልጋል ማለት ነው? ሩል ቱ ኔሚንግ ኔም ለማድረግ ሩል ያስፈልገናል ማለት ነው። ስለዚህ you will be learn about what the easiest types of covalent compound to name ያንነች ኮቫለንት ኮምፓውንድ እንዴት አድርገን ስማቸውን መጥራት እንዳለብን አሁን ማየት እንችላለን ማለት ነው። ስለዚህ ኮቫለንት ኮምፓውንድ እንዴት አድርገን ስም መስጠት የምንችለው የመጀመሪያው we have to classify covalent compound into binary and ternary ብለን ልንከፍላቸው እንችላለን። አሁን እዚህ ላይ የምናየው ባይናሪ ኮቫለንት ኮምፓውንዶችን በመጀመሪያ እንይ ማለት ነው። What does binary? From the name what you understand, binary means a compound that's built from two identity of element ከሁለት ነገር ብቻ የተሰራ ባይናሪ ተብሎ ይጠራ ማለት ነው። ስለዚህ how we can name binary covalent compound ባይናሪ means two ነው። እንደዚህ ከሁለት ነገር ብቻ የተሰራ ባይናሪ ተብሎ ይጠራ ማለት ነው። ባይናሪ ኮምፓውንድ ብለን የምንጠራው እንደዚህ ከሁለት ነገር ብቻ የተሰራ ነው ማለት ነው። ባይናሪ ኮቫለንት ኮምፓውንድ ብለን እንጠራለን ማለት ነው። ስለዚህ ስማቸው እንዴት እንጠራለን? non-metal can share electron in many different ways. This means that two non-metal can create multiple compound together. ብዙ አይነት ኮምፓውንድ ሊፈጥሩ ይችላሉ። ለምሳሌ እንውሰድ ካርበን ሞኖክሳይድ፣ ካርበን ዳይኦክሳይድ እያልን የምንጠራቸው እነዚህ ኮምፓውንዶች ውሰድ። ይሄ ካርበን ሞኖክሳይድ፣ ካርበን ዳይኦክሳይድ፣ ፎስፈረስ ትራይክሎራይድ፣ ፎስፈረስ ፔንታክሎራይድ፣ ዳይናይትሮጅን ቴትራኦክሳይድ፣ ዳይናይትሮጅን ትራይኦክሳይድ የሚባሉ ስሞች ናቸው። ስም ስንጠራ አሁን ይህ ስሙን ስለነገርኳቸው ሩል አለው የእነዚህን ኮምፓውንድ ስም እንዴት አድርገው መጥራት ያለብን አብረን to show the correct ratio of element we use prefix mono, di, tri, tetra, penta, hexa, hepta, octa, nona and deca ብለን እነዚህን ስሞች መያዝ አለብን። ነምበራቸው ምን ያህል ናይትሮጅን ምን ያህል ኦክሲጅን የአተሙ ብዛቱን ኮምፓውንዱ ላይ ያለው የአተም ብዛት ለማወቅ ሞኖ፣ ዳይ፣ ትራይ፣ ቴትራ፣ ፔንታ፣ ሄክሳ፣ ሄፕታ፣ ኦክታ፣ ዴካያን መጥራት አለብን ማለት ነው። ይህ ትክክለኛው መንገድ ነው ማለት ነው። ስለዚህ እዚህ ላይ ሲጠሩ ስቴፕ ፎር ኔሚንግ ባይናሪ ኮቫለንት ኮምፓውንድ ባይናሪ ኮቫለንት ኮምፓውንድ ስም ስንጠራ አሁንም ነው you have two nitrogen here and four oxygen አለ። ሁለት ናይትሮጅን ዳይ ብለን እንገልጻለን። ዳይ ናይትሮጅን ሁለት የሚለው ሁለት ማለት ዳይ ነው። ስለዚህ ናይትሮጅን አለ ዳይ ናይትሮጅን። አራት ኦክሲጅን አለን። ፎር ኦክሲጅንን በፕሪፊክስ ደረጃ ሲገልጹት ቴትራ ኦክሳይድ ወይም ተርት ኦክሳይድ ነው የኛው። ስለዚህ ዳይ ናይትሮጅን ቴትራ ኦክሳይድ ነው ስንጠራኛ ማለት ነው። ስለዚህ ስም አጠራሪ ስቴፕ 1 write the name of the first non-metal it is nitrogen and write the name of the second non-metal it is oxygen that means oxide ማለት ነው። ኦክሲጅን ነበር ኦክሳይድ ሆናል። ስቴፕ 3 add prefix to specify how many of element are present ምን ያህል ኤሌመንት እንዳሉ ለመግለጽ ምን ማድረግ አለብን ማለት ነው። ፕሪፊክሶቹን መጻፍ አለብን ማለት ነው። ዳይ ናይትሮጅን ተርት ኦክሳይድ ነኛው ወይም ቴትራ ኦክሳይድ እያልን የምንጠራው ማለት ነው። ሶ በዚህ አይነት መልክ ስሙ ይጠራ ማለት ነው። ሩል ፎር ዩዚንግ ፕሪፊክስ ፕሪፊክስን ስትጠቀሙ ሩል አለው። ለምሳሌ የመጀመሪያው ኤሌመንት አንድ ብቻ ከሆነ ኤንኦ ብቻ ለምሳሌ ቢሰጣችሁ ምን ታደርጋላችሁ? ሞኖ እያላችሁ መጥራታችሁ ለመጀመሪያው ኤሌመንት አንድ ብቻ ከሆነ ሞኖ የሚባል ነገር አትጠቀሙ ማለት ነው። ስለዚህ prefix are only for binary covalent compound ምን ታደርጋላችሁ? the prefix mono is never used on the first element of the binary covalent compound. Without a prefix it is assumed that there is only one ሲሆን ማለት ነው። ዋን ከሆነ ሁልጊዜ ምን ታደርጋላችሁ ማለት ነው? ሞኖ የሚባል ለመጀመሪያው ኤሌመንት አትጠሩም ማለት ነው። ያ ማለት ነው ለምሳሌ ካርበን ዳይኦክሳይድ ብለን የጠራነው ይሄ እንደምታዩት ካርበን ዳይኦክሳይድ ነው። ካርበን አንድ ካርበን ያለው ሞኖ ካርበን ዳይኦክሳይድ አይባልም ማለት ነው። ስለዚህ ሲጠራ ካርበን ዳይኦክሳይድ ነው የተባለው። ስለዚህ ለመጀመሪያ ኤሌመንት አንድ ብቻ ከሆነ ሞኖ የሚባል ፕሪፊክስ አትጠቀሙ ማለት ነው። ሁለትና ከዛ በላይ ሲሆን ነው የምትጠቀሙት ዳይ ትራይ ቴትራ እያላችሁ ጥሩት ማለት ነው። ስለዚህ ካርበን ዳይኦክሳይድ ብለን የጠራነው ኖት ዋት ሞኖ ካርበን ዳይኦክሳይድ። ስለዚህ ሞኖ ካርበን ዳይኦክሳይድ አይባልም ማለት ነው። በፍጹም አይባልም። እዚያ እንውሰድ ሌላ ሩል የምነግራችሁ ሪሙቭ ዘ ኦ የምትለውን ቃል
ወይም ኤ የምትለውን ቃል ሪሙቭ ታደርጋላችሁ from the prefix before adding it to what oxide ለኦክሳይድ ብቻ ማንን ታስወግዳላችሁ ከፕሪፊክስ ላይ ኦ የምትለውንና ኤ የምትለውን ታስወግዳላችሁ። ኤግዛምፕል እንውሰድ። ይሄን እንውሰድ። ለምሳሌ ካርበን ሞኖ ሉክ ካርበን ሞኖ ይላል ኤምኤንኦ ነበር ሶ ኦን ታስወግዳላችሁ። ካርበን ሞኖክሳይድ የምትሉት አሁን ላይ ሞኖክሳይድ ነው የሚጠራው ማለት ስለዚህ ካርበን ሞኖክሳይድ ነው የሚቀመጠው እንደዚህ ሞኖ ኦክሳይድ በትኖት ዋት ኤምኤንኦኦ ኦክሳይድ የዚህ አይነት ሁለተኛውን ክፍል አይነት መጠቀም አይቻልም ማለት ይሄን አይነት መልክ መጠቀም አይቻልም። እነዚህ ሩሎች ናቸው። how would you write each of the prefix in front of what the oxide? remember remove the o or a from the prefix before adding a to oxide ነው። ሞኖ ለሚለው ኤምኤን ብቻ ይሆናል። ስለዚህ ሞኖክሳይድ ትራይ ባለበት ዳይስትሉ ዳይኦክሳይድ ስለዚህ ያስወገድነውን አስወግደናል እዚህ ላይ ማለት ነው። ትራይኦክሳይድ ተርት ቴትራ ነበረ። ስለዚህ TETRA የነበረው ኤን አስወግደን ቴትራ ኦክሳይድ ነው። በዚህ አይነት መልክ መጥራት ትችላላችሁ። ሄክሳ እያላችሁ እነዚህ አይነት ስም መጥራት ትችላላችሁ ማለት ነው። ኦኬ ኔም ዘ ባይናሪ ኮቫለንት ኮምፓውንድ ዛት አር ፋውንድ ኦን ዩር ኖት ካርበን ዳይኦክሳይድ ዘ ፈርስት ዋን ካርበን ዳይሰልፋይድ ፎስፈረስ ትራይብሮማይድ ፎስፈረስ ፔንታ ብሮማይድ ዳይፎስፈረስ ፔንታ ሰልፋይድ ዳይናይትሮጅን ሞኖሰልፋይድ ሲሊካን ዳይሰልፋይድ ናይትሮጅን ትራይብሮማይድ ዳይናይትሮጅን ቴትራክሎራይድ በዚህ አይነት መልክ ስማቸውን መጥራት ትችላላችሁ ማለት ነው። ኦኬ እሺ እንግዲህ because of prefix it is very easy to go from the name of a binary covalent compound ፎርሙላቸው እንዴት አድርገን ነው ዲተርማይን ማድረግ የምንችለው እዚህ ላይ የኮቫለንት ኮምፓውንድ ፎርሙላ ከስማቸው እንዴት ነው መጻፍ የምንችለው። ለምሳሌ ዳይናይትሮጅን ቴትራኦክሳይድ ስትባሉ በመጀመሪያ ስቴፕ 1 ላይ የምታደርጉ ምንድነው ራይት ዘ ሲምቦል ኦፍ ዘ ፈርስት ነን ሜታል ኤንድ ሰብስክሪፕት ነን ሜታል እና ሰብስክሪፕቱን ታስቀምጣላችሁ። ዳይናይትሮጅን ሲባል ኤን2 ቴትራኦክሳይድ ቱ ኦፎር ነው የምትጠቀመው ማለት ነው። ስለዚህ ይሄም ቴትራ ፍሎራይድ ነው F4 ነው የምትወስዱ ማለት ነው። ስለዚህ በጣም ቀላል ነው። ዳይናይትሮጅን ሲባል ሁለት ናይትሮጅን N2 ተርቶ ኦክሳይድ ከሆነ ደግሞ ወይም ፍሎራይድ ከሆነ ዳይሬክት ቁጥር መጠቀም ነው። ስለዚህ N2 F4 ነው ማለት ነው። ስማችሁን ነው ካርበን ቴትራ ክሎራይድ ሲባል ካርበን ብላችሁ አንድ ክሎሪን አራት እንደዚህ ማለት አራት ክሎሪን በዛ አይነት መልኩ ማስቀመጥ ትችላላችሁ። ፎስፈረስ ፔንታክሎራይድ ዳይናይትሮጅን ሞኖክሳይድ ካርበን ሞኖክሰልፋይድ ቦሮን ትራይሃይድራይድ ዳይሰልፈር ሄክሳብሮማይድ እንዲሁም ደግሞ ሲሊካን ዳይሰልፋይድ ፎስፈረስ ትራይአዮዳይድ ናይትሮጅን ትራይክሎራይድ እንደዚህ አይነት ስማቸውን በቀላሉ መጻፍ ወይም መጻፍ ትችላላችሁ። እናንተ ተለማመዱ። ይሄን ሪፕሌይ ያደርጋችሁ ስሙን በደንብ አድርጋችሁ መለማመድ ትችላላችሁ ማለት ነው። ስለዚህ ኮቫለንት ኮምፓውንድ በዛ አይነት መልክ ኔምድ ማድረግ ይችላል ማለት ነው። ኔሚንግ አዮኒክ ኤንድ ኮቫለንት ኮምፓውንድ በዛ አይነት መልክ ነው መጥራት የቻልነው። የዛሬ ለሰናችን ይሄን ይመስላል። በቀጣይ የላንጉጅ ኦፍ ኬሚስትሪ ትምህርት የምናየው ስለ ኔሚንግ ኦፍ አሲድ ነው ማለት የአሲድ ስም አጠራር በሰፊው እናያለን። ከዛ በኋላ ደግሞ ባላንስ እንዴት አድርገን ነው ማወቅ ያለብን የፖሊ አቶሚክ አየን ባላንስ እንዴት አድርገን ማወቅ አለብን የሚለው ነገር እናያለን ማለት ነው። ለዩቲዩብ ቻናሉ አዲስ ሆናችሁ ሰብስክራይብ ያደርጋችሁ ኬሚስትሪ ማትስ ፊዚክስ ካሁን በኋላ በተከታታይ መልቀቅ ስለምችል from grade 9 7 ሊሆን ይችላል 8ም አሁን ላይ ግን ከግሬድ 9 ጀምራችሁ እስከ ዩኒቨርሲቲ መጀመሪያ ዓመት ተማሪ ያላችሁ ሶስቱም ሳብጀክት በዩቲዩብ ቻናሌ ላይ ማግኘት ትችላላችሁ ማለት ነው። መልካም የትምህርት ጊዜ ይሁንላችሁ። ቸር ሰንብቱ።